በተለያዩ ዘመናት ሀገር የሚገጥማት ፈተና ላይ የራሱን ኃላፊነት በመወጣት ረገድ ዲያስፖራው ማህበረሰብ ብዙ እየሰራ መጥቷል። በተለይም የውጭ ጫናዎችና የሀገርን ህልውና የሚፈታተኑ ችግሮች ሲገጥሙ ከገንዘብ እስከ ዕውቀት ድጋፍ የማጋራት ተግባሩም ሳይዘነጋ ሰላምን ለማስፈንና ሀገራዊ አንድነት ሊያመጡ የሚችሉ ውይይቶችን ለማድረግ ኢትዮጵያ በጀመረችው ሀገራዊ ምክክሩ ላይም የዲያስፖራው ሚና ከፍ ያለ ነው። ብዙዎቹ የሄዱት ኢትዮጵያውያን ናቸው። ከሀገር ቤት ነው የወጡት። እዛም የተወለዱት በተቻለ መልኩ ከሀገራቸው ጋር ትስስራቸው ማጠናከር የሚፈልጉ የመጨረሻ ዕጣ ፈንታቸውም ወደ ሀገር ቤት የሚሆኑ ናቸው። ስለዚህ በቀጥታ ሀገራዊ ምክክሩ ይመለከታቸዋል ነው። እንደ ውጭ ደግሞ እንግዲህ በአንድ በኩል ቀላል የማይባሉት በመቶ ሺዎቹ ምናልባት በሚሊዮን የሚቆጠሩት የውጭ ሀገር ዜግነትን ይዘዋል። ስለዚህ በዶክመንት ደረጃ የውጭ ሀገር ኤለመንት አላቸው። በሁለተኛ በውጭ ሀገራት ያሉ ተሞክሮዎችን አይተዋል። ስለዚህ የውጭ ኤለመንት አላቸው ማለት ነው። ዳያስፖራው የልብ ትርታ ጋራ የሚያስተዋውቀው ስለሚሆን ምንድን ነው የሚፈልገው ዳያስፖራው? ስለ ሀገሩ ያለው ከውጭ ያለውን ልምድ እንዴት ነው ሊያካፍል የሚችለው? ስለዚህ ምክንያቱም የዳያስፖራው ሚና ይሄ ነው የሚሆነው። አብዛኛው ብዙ ችግሮችን አልፈው አሁን ላይ የደረሱበት ስልጣኔ ላይ የደረሱ አገሮች ውስጥ ነው እየኖረ ያለው። ስለዚህ በምንም መልኩ ይሁን ከነዚህ ሰዎች የተለያዩ ልምዶችን ቀስሟል ብለን እናስባለን። በውጭ ሀገራት የሚኖረው ኢትዮጵያዊና ትውልደ ኢትዮጵያዊ የራሱ ፍላጎትና ሀሳብ ቢኖረውም እንኳን የሀገሩ ህልውና ላይ ለመደራደርና ለችግሮች አብሮ መፍትሄን ከማስቀመጥ መንገድ የማፈግፈግ ልምድ የለውም ያሉን ዲያስፖራዎች የሀገርን ሰላም ለማረጋገጥ በችግሮቻችን ላይም በጋራ ለመምከር በተወሰደው እርምጃ ላይ ተሳታፊ መደረጋችን ደግሞ በኃላፊነት እንድንሰራ ያበረታናል ብለዋል። ለሀገር ጉዳይ ከኖሞር ሙቭመንት በፊት ጀምሮ በግድቡ ጉዳይ ኢትዮጵያን በሚመለከት ኢትዮጵያን የሚነኩ ነገሮች በተፈጠሩ ቁጥር እንደ ንብ ወጥቶ ለኢትዮጵያነቱና ለኢትዮጵያ ጥቅም ሲታገል ይኖር ነው። ስለዚህ ይህንን ማካተት መቻሉ ትልቅ ነገር ነው። አይሆፕ በዚህ የአገር ግንባታ እና የውይይት እንቅስቃሴ ላይ የዲያስፖራው ተሳትፎ ከባድ ተላቅ ይሆናል ብዬ አስባለሁ። አዎንታዊም ይሆናል ብዬ ገምታለሁ። አገራዊ ምክክር ሲባል አጀንዳው ቀላል ይመስላል። ውጭ ሆነ እንደ አንድ ኢትዮጵያዊ እንደ አንድ ለሀገር የሚያስብ ሰው ስታይ ይሄ አጀንዳ መምጣቱ ራሱ ትልቅ ቻንስ ነው። ስራ ላይ እንዳይውሉ መንግስትም ከተቃዋሚውም ሁሉም ከምንወደውም ከምንጠላውም ከላይ እስከታች ኢትዮጵያዊ ነኝ የሚል አጀንዳ አለኝ የሚል በዚህ መድረክ መሳተፍ አለበት። የኢትዮጵያ ዲያስፖራ አገልግሎት ድንበርን የተሻገረ ኢትዮጵያዊ ማህበረሰብን ለመፍጠር የዲያስፖራውን ተሳትፎና ድጋፍን ማሳደግ ቀዳሚው ተግባሩ ነው። በዚህ መሰረትም ሀገር የሚያስፈልጋትን የልጆቿ የሰላም ትብብር አቅም ለመፍጠር ዲያስፖራው ጉልህ ሚና አለው። ከተለያየ ደግሞ የፖለቲካ ባክግራውንድ ካሉ የተለያዩ ሰዎች ጋር አንጻር የትኛው ነው ለእኛ ሀገር የሚመጥነው ብሎ በመምረጡ ሂደት ላይ ኮሚሽኑን የዚህ የሀገራዊ መግባባቱን የሚመሩትን ሰዎች በመርዳት በሀሳብ በመስጠት በጣም ብዙ ስራ ሊሰራ ይችላል ብዬ አስባለሁ። ብዙ ኢንፎርሜሽኖች ከአሁን በፊት የማናቃቸውን ተገንዝበናል። ብዙ የኮሚሽኑን እንቅስቃሴዎችና አመሰራረትን በሚመለከት ራሱ የሀገራዊ መግባባት ራሱ ምንድን ነው፣ ከየት ይጀምራል፣ እንዴት ይጀምራል፣ እንዴት ይሄዳል የሚለውን ነገር መረዳታችን እያንዳንዳችን በመጣንባቸው ኮሚኒቲዎች በምንወክላቸው ድርጅቶች ውስጥ ሰፊ ስራ እንድንሰራ ጥሩ የኢንፎርሜሽን ምንጭ ሆኖልናል። እየተሳተፉ ነው። ይሄ የመጀመሪያ መድረክ እንደመሆኑ መጠን በዚህ ደረጃ ከሁሉም የሀገራት የመጡ በሁሉም የህብረተሰብ ክፍሎች በሁሉም ጾታዎች በሁሉም እምነቶች ያሉ በተለያየ ብሔር አሰላለፍ ውስጥ ወይ ደግሞ ብሔር ቋንቋ ውስጥ ያሉ ዲያስፖራዎች የመሳተፍ እድል ማግኘት ከዚህ በኋላ ብሔራዊ ኮሚሽኑም ወደ ስራ ሙሉ ሲገባ ሁሉንም የዲያስፖራ አካላት የማግኘት እድል አለው ማለት ነው፣ የማወያየት እድል አለው ማለት ነው። ለሁሉም ክፍት ነው የሚለውን ሲግናል ካሁኑ ነው የሰጠነው ማለት ነው። በውይይቱ ያገኘነውን ግንዛቤና መረዳት ለቀሪው የዲያስፖራ ማህበረሰብ ተደራሽ በማድረግና በማጋራት ከፋይናንስ እስከ አቅም ድጋፎችን ለስኬቱ እናበረክታለንም ሲሉ ከፋና ቴሌቪዥን ጋር በነበራቸው ቆይታ ነግረውናል። ይህን የተረዳነውን ነገር በየኮሚኒቲዎቻችን ለማስረዳትና በዚህ የአገራዊ መግባባት ኮሚሽን ጥሩ ተሳትፎ ኑረን አገራችን ካለችበት ሁኔታ ወጥታ በሰላም፣ በመግባባት፣ በመፈቃቀር፣ በመከባበር፣ በመቻቻል፣ በመደጋገፍ እችን አገር ወደ ታሰበው የልማት እንትን እንድናደርሳት የብልጽግና ጎል እንድናደርሳት አብረን ለመስራትና ለመተባበር ዝግጁ እንሆናለን፣ አበክረን እንሰራለን ብዬ ገምታለሁ። ሁሉም በአንድ መድረክ ላይ ተገናኝቶ ተመካክሮ አንድ መፍትሄ ለሀገራችን እንዲመጣ ያለንን በፋይናንስም
በአቅምም በሐሳብም እንደ ዳያስፖራ መንግስት ከኛ አግሪቷ ከኛ የምትፈልገውን ነገር ሁሉ ለማድረግ ዝግጁ ነን።